ጠናስተልኝ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ ያለኮባ በጣም ቆንጆና ስፖንጅ ሆነ የድፎ ዳቦ አሰራር ይላችሁ ቀርበያለሁ። አብራችሁን ቆዩ። ቪዲዮውን አሰራሪነታችሁ ጎደላችሁት ላይክ ኮሜንት እና ሼር አድርጉት። አመሰግናለሁ። በማቡካበት ቀውስት 3 ከግማሽ ኩባያ ለበለው አደርጋለሁ። 2 የሾርባ ማንኪያ ስኳር፣ 1 የሾርባ ማንኪያ ጨውና 1 የሾርባ ማንኪያ እርሾ አስገባና አዋህዳቸዋለሁ። አንድ ኩባያ ዘይት አደርግና አዋጄ ለአምስት ደቂቃ ያህል ሸፍኜ ሞቅ ያለ ቦታ ላይ አስቀምጣለሁ። እርሾ ከአምስት ደቂቃ በኋላ ቆንጆ ሆኖ ኩፍ ብሏል። 2 ኪሎ የዳቦ ዱቄት አስገባና ሽታ አድርጌ አቦካለሁ። ሶስት የሾርባ ማንኪያ ጥቁር አዝሙድ አስገባና ከማብኳቴ በፊት ጥቁር አዝሙዱን ከዱቄቱ ጋር አቀላቅለዋለሁ። አንድ ቦታ ላይ ቁጭ እንዳይልብን ማቀላቀል አለብን። ሊጡን እሽት አድርጌ አብኩቼው መለሳለሁ። የዳቦ ሊጥ እሽት አድርጌ አብኩቼ ጨርሻለሁ። ሸፍኝ ለአንድ ሰዓት ወይም በደንብ ኩፍስኪልልኝ ድረስ ሞቅ ያለ ቦታ ላይ አስቀምጣለሁ። የዳቦ ሊጥ ከአንድ ሰዓት ከ20 በኋላ ይሄን ይመስላል። በጣም ቆንጆ ሆኖ ነው ኩፍ ያለው። ወደ መጋገርበት ዕቃ ላይ ገለብጣለሁ። የመጋገርበት ዕቃ እንዳይዝብኝ ዙሪያውን ዘይት ስፕሬ ነፍቼበታለሁ። ሊጡን ወደ መጋገርበት ዕቃ ውስጥ እንደዚህ ካደረኩት በኋላ ሸፍኝ ሞቅ ያለ ቦታ ላይ አስቀምጣለሁ። ሊጡ ከ40 ደቂቃ በኋላ ይሄን ይመስላል። ወደ መጋገሩ ሄዳለሁ። ኦቨኒን 350 ፋራናይት አድርጌ ለ10 ደቂቃ ሙቀዋለሁ። የዳቦ ሊጥ አስገባና ተመሳሳይ 350 ፋራናይት አድርጌ ለ1 ሰዓት አብስዬ መለሳለሁ። ዳቦ ከ1 ሰዓት በኋላ ይሄን ይመስላል። በጣም ቆንጆ ሆኖ ነው የበሰለው። ከላይ ልስልስ እንዲልልኝ የወይራ ዘይት ቀባዋለሁ። በዘይቱ ፋንታ የገበታ ቅቤ መቀባት ትችላላችሁ። በጣም ቆንጆና ልስልስ ብሎ ስፖንጅ ሆነ ዳቦ ነው የሆነው። አውስጡንም እንደምታዩት ልዩ ሆኖ ነው የበሰለው። በዚህ መልኩ ሰርታችሁ ሞክሩት፣ ተወድታላችሁ። አሰራሪን ከወደዳችሁት ላይክ ኮሜንት እና ሼር አድርጉት። አመሰግናለሁ። በያላችሁበት ደህና ሁኑ።